ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ እዚህ አንድ እንግዳ ይዘን ቀርበናል። እንግዳችን አክቲቪስት እንዲሁም ጦማሪ ነው። አቶ ስዩም ተሾመ ይባላል። ስዩም፣ ፍቃደኛ ስለሆንክና ጊዜህን መስዋዕት አድርገህ እዚህ ድረስ ስለመጣ እጅግ በጣም አድርጌ አመሰግናለሁ። እኔም አመሰግናለሁ። አክቲቪስትም ጦማሪም ነህ እና እንደው አይምታታው እስቲ መጀመሪያ እስከስን ጀምር። እሺ፣ ያው በዋናነት መምህር ነበርኩ። በመምህርነት ጎን ለጎን ጦማሪ ነኝ እና ጦማሪ ያው ትጽፊያለሽ፣ ስጽፊ ሀሳብ አስተያየት ትሰጫለሽ። በዋናነት የዜጎች መብት ይከበር ትያለሽ። የዜጎች መብት እኩልነት፣ ነጻነት፣ ፍትህ ብለሽ ስትይ በዛ ላይ የተመሰረተ ጽሁፍ ስጽፊ በቀጥታ የሚሆን በተዘዋዋሪ የሰዎች መብት እንዲከበር እያቀነቀንሽ ነው። ስለዚህ አቀንቃይ ነሽ። አክቲቪስት ማለት ደግሞ ያው አቀንቃይ ነው ወደ አማርኛ ሲተረጎም እና አንድ ላይ ተቀናጀ ተጣመረ ነው ማለት ትችላለሽ። መጀመሪያ አክቲቪስት ለመሆን ያሰብክበትን ቀን ታስታውሰዋለህ? በምን ምክንያትስ ወደዚህ ጽሁፍ እንደገባ? በዋናነት እንግዲህ ብዙ ጊዜን እስከ መምሪውን በመምህር የተቀጠረው 1998 ነው። 97 ግራጁዌት ነኝ እና ከዛም በኋላ ባሉት ወደ 10 አመታት ዋና ስራዬ ማንበብ፣ የተለያዩ ጽሁፎች፣ ፍልስፍና በጣም ደስ ይለኛል። ፖለቲካ፣ በተለይ ፖለቲካል ፊሎሶፊ ደስ ይለኛል። በዛ ላይ የተመሰረቱ ጽሁፎችን አነባለሁ ከማስተማር ጎን ለጎን ማለት ነው። ወደ ጦማሪነት የተቀየርኩት መቼ ነው ብለሽ ብትይ 2008 ላይ ነው። ምክንያት ደግሞ ወልሶ ደቡብ ምዕራብ ሸዋ ዞን ነው። የአካባቢ በጣም ለረጅም አመታት ሰላም ነው። 2008 ላይ ፈጽሞ ለአስር አመት ምንም አይነት ተቃውሞ ሰልፍ ምናምን አይቻልም። እዛ አካባቢ መቶ ማነው ወደ 50,000 ሰው ሆኖ በአንዴ ከተማ ውስጥ ተጠለቀ እና ውዝ ላይ ሾክድ በጣም ደነገጥኩኝ። 50,000 ሰው ታይቶ አይታወቅም። ለአመፅ ለተቃውሞ ከተማ በአመፅ ተጥለቀለቀች ባንዴ እና የመጀመሪያው ጽሁፍ ሆርን አፌርስ ላይ ዳንኤል ብርሃን የብሎክ ገጽ ላይ ወልሶ ከሰላም ወደ ሱናሚ የምትል ጽሁፍ ጻፍኩኝ። ያቺ የመጀመሪያዋ ጽሁፍ ናት። ከዛ በኋላ በራሴም ጦማር ገጽ ላይ ኢትዮ ቲክታክ ዶትኮም ከዛ ሆርን አፌርስ ላይ ምጽፍ ነበር የተወሰነ እዛ ሀበሻ ዶትኮም ላይ እንዳልኩ ቀጠልኩ ማለት ነው። እንግዲህ በተለያዩ ማህበራዊ ድረገጾች ላይ በመጽሐፍ እናቃለን፣ በዛም ነው የምናቀህ ና አንዳንድ በጽሁፍ የተግባባቸውን ሰዎች ሳናግራቸው ስዩም የአቋም ሰው ነው ብለውኛል ና አንተ ራስ እንዴት ነው የምትገልጸው? እንግዲህ አቋም ያው የራሴ አቋም አለኝ ማለት ከምንም በላይ ለሰብአዊነት ቅድሚያ እሰጣለሁ። እኔና አንቺ በሰውነታችን የሚያመሳስለን ነገር ያው በተፈጥሮ ማለት ነው ከ99% ተመሳሳይ ነን። ስለዚህ አንቺም እንደኔ መኖር ተስፋለሽ ብዬ አምናለሁ። አንቺም እንደኔ የተሻለ ህይወት ይገባሻል ብዬ አምናለሁ። ልክ እንደኔ እንደ አንቺ ሁሉም ሰው እኩል መብት፣ እኩል ነጻነት፣ ተጠቃሚነት ይገባዋል ብዬ አምናለሁ። ያ ለኔ መሰረታዊ ቦተም ላይ ነው፣ መሰረታዊ ነገር ነው፣ የማይናወጥ ነገር ነው እና ከዛ በመቀጠል ባህል አለ፣ ልዩነቶች ይኖራሉ፣ ብሔር አለ፣ ቋንቋ አለ፣ እነዛ ነገሮች አሉ። እነዛ ልዩነቶች ያን መሰረታዊውን ነገር አይንዱት ብዬ ነው የማምነው። እኔና አንቺ በሰብአዊነት የምንጋራው የሚገባን ነገር በቋንቋና ብሔር ልዩነት የሚፋለስ ነገር አይደለም። ስለዚህ በቋንቋና ብሔር ለዚህ ሰው ይሄ እንዲህ ነው ብዬ ለይሄኛው ይገባዋል ይሄ አይገባውም ብዬ የማይለያይን ነገር ለመለየት ጥረት አላደርግም። ለእኔ ሁሉም ሰው እኩል ነው። ከሰውነት ቀጥሎ አለ ከተባለ ሊኖር የሚችለው ዜግነት ነው። በዜግነት ደግሞ የአንድ ሀገር ዜጎች ነን። እንደ ዜጋ እኔና አንቺ ከሌላው ዓለም የምንለይበት ነገር አለ። ምክንያቱም የጋራ ሀገር አለን፣ የጋራ የሆነ ስርዓት አለን፣ በአንድ ስርዓት ውስጥ የምንኖረው። ስለዚህ በዛ ተጽዕኖ ውስጥ ነው የምናልፈው። በመሆኑም በሰብአዊነት የጋራ ነገር አለን፣ ተፈጥሯዊ ነው። በዜግነት እኩል መብት ይገባናል፣ እኩል ነጻነት ይገባናል። ምክንያቱም በአንድ ስርዓት ውስጥ ነው የምንኖረው።
እንዲሁም ደግሞ እኔማችን የምናገረው ቋንቋ ባህል ልዩነት ይኖረናል። ያ ልዩነታችን በሰብአዊነት ያለንን የጋራ ነገር በዜግነት የሚገባንን የጋራ መብት የሚሸረው ነገር ሆኗል አየው። ስለዚህ ለእኔ ቅድሚያ የምሰጠው ከልዩነታችን ይልቅ አንድነታችን ነው። ከልዩነታችን አንድ በዜግነትና በሰብአዊነት የሚያስተሳስረን ይበልጣል ያምናለሁ። ያን ነገር በቋሚነት ስለማቀነቅን ይመስለኛል አቋም ብለሽ ያልሽው አቋም የሚሆነው ያን ነው። በተለያዩ ጊዜያቶችም እስር እንዳጋጠመ አውቃለሁና ለምን ያህል ጊዜ ነበር የታሰርከው? አክቹአሊ ከብዙ ሰዎች እየታንጻር ሲታይ ወይ ሁለቴ የታሰርኩት ግን ረጅም ጊዜ አልነበረም። እድለኛ ነኝ። ሁለቱም ጊዜ በአስቸኳይ ጊዜ አዋጅ ነው የታሰርኩት። የመጀመሪያው አስቸኳይ ጊዜ አዋጅ ሲታሰር 2009 ማለት ነው። እሱ ለ82 ቀናት ነው የተወሰኑ ፖሊስ ጣቢያ ውስጥ። ከዛ ጦላይ የጦር ካምፕ ነው እዛ። እሱ በጣም አሰቃቂ ነበር። ከኔ ጋር ወደ 5000 ሰዎች አብረው ታስረው ነበር። ከዛ ከወጣን በኋላ ደግሞ ያ 2010 ላይ እዛ ወደ አስቸኳይ ጊዜ አዋጅ አለ። እሱም ለሁለተኛ ጊዜ ሲታሰር ማዕከላዊ ነው የታሰርኩት። እሱ እንኳን ነው አጭር ጊዜ ነው፣ 40 ቀን ነው። ስለዚህ በጥቅሉ የታሰርኩት 120 ቀን አካባቢ ነው። 3 ወር አይሞላም ማለት ነው። 3 ወር 4 ወር ነው ማለት ነው። ግን ልዩ አጋጣሚ ነው። ያው በዛች አጋጣሚ ያው እስር ቤት ስገቢ አንድ ቀን ራሱ አንድ አመት ሊሆን ይችላል። በጣም አስቀያሚ ስለሆነ በምን ምክንያት ነበረ? ምንም የተለየ ነገር አልነበረውም። ያው እጽፋለሁ፣ ሀሳቤን ገልጻለሁ። የመጀመሪያው ያው ስለምጽፍ ነው። ወደ 70 አርቲክሎች ነበር። ኦልሞስት ወደ 260 ገጽ አካባቢ ይሆናል በጥቅሉ። እንዳልኩሽ ህዳር ወር ላይ ነው መጻፍ የጀመርኩት። መስከረም ላይ በሚቀጥለው አመት መስከረም ላይ ታሰርኩኝ። ግን በእነዚህ ጊዜዎች ውስጥ በጣም ኢንቴንሲቭ ነው ስጽፍ የነበረው እና ስታስር ኦልሬዲ ፐብሊክ ኒውስ ሆነ፣ ዜና ሆነ። ለምን ብዙ ጽፌም ስለነበረም ቀስ ብሎ በእውቅናው እንትንም ትኩረትም የማግኘት እድላለች እና ከወጣውን በኋላ ሁለተኛው ላይ ድግን ስታስር ያው አዋጁ ሙሉ በሙሉ ጥሳለሁ ብዬ ስላልኩም ጭምር ነው። የመጀመሪያው አስቸኳይ ጊዜ አዋጅ ወጥቶ የደረሰብኝ ነገር አውቃለሁ። ሁለተኛው አስቸኳይ ጊዜ አዋጅ ሲመጣ ምን እንደሚመጣ አውቀው ነበር እና ስለዚህ አዋጁን በተገኘው አጋጣሚ ሁሉ ዋጋ ማሳጣት ነበረብኝ በእኔ በግሌ ብዬ አምናለሁ። እና በምንም ለዚህ አዋጅ እንደማልገዛ እና አለመገዛ ብቻ ሳይሆን በተገኘ አጋጣሚ እንደምጥስ ነው ገና አዋጁ ሊጸድቅ ሲል በይፋ ሚዲያ ላይ የተናገርኩት ነው። አዋጁ እንደወጣ መጥተው አሰሩን። ቀጥሎ ያው እስር ቤት እያለ ዶክተር አብይ ተመረጠ። በቱ እሷ አሜዚንግ ለኔ እዛ ለነበር ነው እኔ የነበርኩት አይ ደንዳ ጋር አብረን ነበር እና ኢትወስ በጣም አሜዚንግ ሞሜንት ነበር። ምክንያቱም ሊሆን ይችል የነበረው ነገር በጣም ሌላ ነገር ነበርና እና እስር ቤት ሆነሽ ያንን ዶክተር አብይ መክፈቻ ንግግር ሲያደርግ ፓርላማ ውስጥ እሱን የተከታተል ነው እስር ቤት ቁጭ ብለን ነው። በጣም አሜዚንግ ሞሜንቶች ነበሩ። ያ ደስ የሚሉ ነገሮች ነበሩ እና ተስፋ አየን። በኋላ ወዲያው ከ15 ቀን በኋላ ተፈታ። በእስር ቤት ቆይታ የደረሰብህ ነገር ነበር? አሁን እስር ቤት የትኛው የጦላይ ከሆነ በጣም አሰቃቂ ነው እሱ። አክቹዋሊ ምርመራ ላይ ምንም አልደረሰብኝም ድብደባ። እኔ ችግር የነበረው ሌሎች ሲደበደቡ አይቼ ዝም ማለት አለመቻሌ ነው። አልችልም። ሲጀመር የሚታሰርኩትም በዛ ነው። በግሌ ምንም የጎደለብኝ ነገር የለም። የሰዎች መብት ይከበር ስላልኩ የታሰርኩት። ጦላይም ምርመራ ላይ አልተገረፍኩም፣ ግን አብሮኝ የነበሩ ሰዎች እንደ እንስሳ እንደዛ ተደርገው እምልሽ በጣም ሰቅጣጭ ነገሮች አሉ። ሂጃብ የለበሱ እናት፣ ትልቅ እናት ማለት ሲጀመር እዛ በረሃ የጦር ካምፕ ውስጥ ታስረው ማየት ይሰቀጥጣል። እንዲህ ያሉ እናት ሲገረፉ ደግሞ ማየት አንማጅን ማለት አስቤውም አላውቀው ነው።
ሊታሰብ ሁሉ የማይችል ነገር ነው። በእኛ ማህበረሰብ ውስጥ ትልቅ እናት ልጆችሽን አውጪ ወንጀል ሰርተሻል አሸባሪ ናት ተብላ ስትገረፍ ማየት ለኔ ሾክ ነው። ልክ እሱን ሳይ ነው ይሄንን በቃ እዚህ ቦታ ያመጣሁት በምክንያት ነው። እና እዚህ ቦታ ያመጣሁት ይሄንን ቀይ ሽብር ነው። ይሄ ለኔ ሽብር የሽብርን ዘመን ማጋለጥ አለብኝ። እዛ የደበደቡትን ሰዎች መረጃ እንትን ማለት ጀመርኩ። ስልክ ቁጥራቸውን ማያዝ ጀመርኩ። ኦልሞስት ወደ 100 አካባቢ ስልክ ቁጥር ሰብስበን ነበር። ጃኬቴቱ ውስጥ ይህን ቀደም ኮሊታ ሌዘር ነበር ውስጥ ከተን ስንወጣ ልናጋለጥ ነው። እና እሱ ተደረሰበት ያታወቀ ጦላይ ውስጥ እስር ቤት ውስጥ በዛን ወቅት እንዲያለ ሙከራ ማድረግ ኦልሞስት በራስ ላይ ሞት እንደማወጅ ነው። እና አስታውሳለሁ ይሄ በጣም ተደብድቤ ቆሳ ስዬ ሐኪም ቤት ወሰዱኝና ምን ሆኖ ነው ምናምን ሲል የሆነ ሐኪም እዚህ ውስጥ ሲያደራጅ ነው ምናምን ነገር አሉት ፖሊሶች። ይሄ ገደህ ገሃነም ውስጥ ቢገባ ያደራጃል ብሎ ያለው ነገር አስታውሳለሁ። እስቲ እና አወዝ ደሪ በጣም አግሬሲቭ ነበርኩ እዛ ያንስ ስላደራጀሁ ነው በጣም ረጅም ሰዓት ተገረፍኩ። ሽጉጥ ተደግኖብኝ እንድናገር ማለት ራሴ ላይ እንድመሰክር አና ከዛ ኢሞሽናል ስለሚያደርገኝ ከዚህ ውጭ ማውራት አልፈልግም። እንዴት አለፍከው? ከባድ ጊዜ እንደነበር ገምታለሁ። የታወቀ ነገር ነው እና እንዴት ማለፍ ቻላችሁ? ምልስ ጨቋኞች እንደዚህ ናቸው። ያፍ ሲጎዱሽ፣ ሲበድሉሽ፣ ሲያቆስሉሽ ፈሪ የምትሆኝ ይመስላችኋል። ኦፍኮርስ ማንም ሰው ለህይወቱ ይፈራል እና እኔም ፈሪ ነው። ግን እንድትፈሪ ብለው የሚያደርጉሽ ነገር በሚያስቅ ሁኔታ የባሰ ጨካኝ ነው የሚያደርግሽ፣ የባሰ ደፋር ነው የሚያደርግሽ። እንደዛ እየሆነ ነው የለው። ምክንያቱም ልክ ከጦር ላይ እንደወጣም ምን ማድረግ አለብኝ ብዬ አሰብኩኝ። እግሬ ላይ ትልቅ ቁስል አለ፣ ጠባሳ አለ። የገረፉኝ እና ምንድን ነው ማድረግ እንደዚህ አቁስሎኛል። አቁስሎኝ ሰርተፊኬት ሰጥተውኛል ተሐድሶ ስልጠና ወስዷል ብለው ማለት ነው። እና እንደዚህ ደብድበውኝ እንደዚህ አድርገው አቁስለውኝ እንደገና የሰሩኝን ያደረጉትን የፈጸሙትን የሰብአዊ መብት ጥሰት ልደብቅላቸው ነው ወይስ ይህን ነገር ተናግሬ ይፋ አውጥቼ እነዚህ ሰዎች መጋፈጥ መታገል ያለብኝ ብዬ ለራሴ የጠየቁ ምንሽ ሁለት በደል ነው የሚሆነው። በድለውኝም እንደገና በደላቸውንም ሸፍኝ እንዴት መኖር ይችላል? ይከብዳል። መበደልሽ አንድ ነው፣ እንደገና ደግሞ ህመምሽን መደበቅ የሚፈልጉት እነሱ እሱ ነው። በድለውሽም በደላቸውን እንድደብቅላቸው ነውና ስለዚህ በቃ በፍጹም አይሆንም አልኩኝ። የመጀመሪያ በወጣው በማግስቱ ከጦር ላይ ቁስል የለጠፍኩት እና ሰርተፊኬት ነው አኬም አውት ኦፍ ቶ ላይ ዊዝ ሆረብል ውንድ ማይ ላይክ እንደ ሰርተፍኬት ነው ያለ። እዛ ቦታ ላይ የሆነውን ነገር አስመልክቶ ለአምነስቲ ኢንተርናሽናል ላይሰንስ ቶርቸር የሚል ጽሑፍ አወጣል። ስቴት ኦፍ ኤመርጀንሲ የቶርቸር ፍቃድ ነው፣ እኛን ህዝብን ቶርቸር ለማድረግ የተሰጠ ለዓለም አቀፍ መብት ተሟጋች ማለት ነው። እዛ ላይ አወጣውን ጽሑፎቹ ታውቀኛል። ቀድሞ ከነበርኩት በጣም አግሬሲቭ እየሆንኩ ስሄድ፣ ምክንያቱም ያው በመቆሰርሽ ልክ በጣም አግሬሲቭ ነው የምትሆኑ። እንደዛ እየሆንን መጣን። ግን በዚህን ያህል ፍጥነት ይህን ያህል ለውጥ ይመጣል ብዬ አስቤ አላውቅም ነበር። ግን ያው ለውጡ መጣ። ያስቆት የእነሱስ ምላሽ ምን ነበር? የሚያስቁሽ ጨቋኝ ሲባሉ አይቀየሩም፣ ፍጹም አይቀየሩም። አንድ ነው ባህሪያቸው ማለት ናቸው ብዬ ባልኳቸው ቦታ ነው የማገኛቸው። በቃ እንደዚህ ያደርጋሉ ብዬ ባልኩ ቦታ ነው እና ከጦር ላይ እንደወጣ ወደ ውጭ ሀገር እንደወጣ አገር ጥዬ እንዲሄድ በጣም ብዙ ጥረት ያደርጋሉ። ቅድም ጽፍበት ነበረው ብዬ ያልኩሽ ዋን አፌርስ ላይ ዳንኤል ብርሃኔ ራሱን ከዚህ ለማስወጣት ብዙ ያደረጋቸው ነገሮች አሉ።
እሱ እኔን ከሀገር እንደወጣ አርጎ የሚያረጋቸው ነገሮች እኔ ለኔ አድቫንቴጅ ናቸው። ይሄ ለምሳሌ ብዙ ዲፕሎማቶችን አስተዋውቀኛል፣ እሱ በጣም ለኔ ጠቅሞኛል። አሜሪካን ኤምባሲዎች ጋር በጣም መግባባ ነበር። እነሱ የኔን ጉዳይ በቅርበት እንዲከታተል ለምሳሌ ማዕከላዊ ሲገባ በደንብ አድርገው ጉዳዩን ሲከታተሉ ነበር። የአሜሪካ የአምባሳደሯን ጨምሮ በተባበሩት መንግስታት የአሜሪካ ተወካይ የሆኑ ሴት ሚስ ፓወር ስታሰር እንድለቀቅ ካምፔን ሲያደርጉ ነበር። ሁለተኛ ጊዜ ስታሰር ማለት ነው። ይሽ እሱ ለእኔ አድቫንቴጅ ነው እና በሌላውም ጎን እንደዛው ነው። አንቺን ሲያስሩ ታዋቂ ያደርጉሻል ይበልጥ እንደዛ እኮ ነው። ጨቋኝ ሲጨቁንሽ የበለጠ ታዋቂ እያደረገሽ እሱ አንቺን ለማፈን የሚያደርገው ነገር ለአንቺ አድቫንቴጅ እየሆነ ነው። እንዲህ እየገፋ እየገፋ እዚያ ደርስሻል እና እንደዛ ነው እንግዲህ የመጣ እንግዲህ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ላይ ከወጡ በኋላ እናንተ ደግሞ ተፈታችኋል እና እንደው ያልጠበቀውን ሁነት ነው ያጋጠማችሁ ብዬ አስባለሁ። እንዴት ነበረ ስሜታችሁ? እስር ቤት ሆኜ ዶክተር አብይ መመረጥን የሰማሁት ነገር ልንገርሽ። ማለት የሰማሁበት እለት እትወስ አስቂኝ ነው። ማለት እኔ ጣውላ ቤት ነበርኩ። ከኔ ጋር አንድ የቆቦ ልጅ ነበር። የማዕከላዊ ምናልባት ካወቅሽ አሰራሩ በጣም የሚገርም ነው። ፊት ለፊት ሰው እንዳይታይ ተደርጎ ነው የተሰራው እና በር ላይ ቁጭ ብዬ ከኔ ጎን አልፎ ኮማንደር እያሱ አንጋሶ የሚባል የኦሮሚያ አድማ በታኝ ምክትል ኮማንደር ነበሩ። እሳቸውም ከኔ ጋር ታስረው ነበር እና እሳቸው ለካ ሌሊት ያው እዛው ማዕከላዊ ውስጥም የእኛ ደጋፊዎች ነበሩ ማለት እስር ቤት ውስጥ ፖሊሶች ነበሩ እና ፖሊሶቹ ሌሊት 11 ሰዓት ሄደው ለእሳቸው ነግሯቸዋል። ኮማንደሩ ዶክተር አብይ መመረጡ እኔ አልሰማሁም እና ሲያልፉ እሳቸው ለካይን ሰምተዋል ይሉኛል። ሲያልፉ በእጃቸው ምልክት ያሳዩኛል እና አልገባኝም። እኔ ምክንያቱም እኔ ማለት አስባለሁ ይመረጣለሁ ብዬ ግን ብዙ በዛ ወቅት ያወጣቸው ጽሁፎች ነበር። ዶክተር አብይ ለማ አዲሱ አረጋ እነ ንጉሱ ጥላሁን የሞቱት ተስፋዬ የሚባሉት የአዴን አባላት ንገዱ እንደሚታሰሩ እርግጠኛ ነበር። ያስሯችኋል ብዬም ጽፌያለሁ ተደጋጋሚ እና እኔ ስታሰር ከእነሱ ውስጥ አንዱ ጋር ደውዬ ነበር እና ያው እንግዲህ አዋጅ ስታወጭ ያው መታሰሪያ የማይቀር ነው ልሰናበታችሁ ነው የደወልኩት ምናምን ብዬው ነበር እና እሱም እንዳልታቀ አንተ መታሰሪያ አይቀርም ያው እኛንም ይዘን ሄደ ነው ምናምን ቡላ ላይ ነገር አለ እና እነሱም እንደሚታሰሩ ገምት ነበር። ስለዚህ መረጣሉም እያስባለሁ ግን ላይሳካም እንደሚችል አስብ ነበር እና እንደዛ ሲሉኝ አልገባኝም። በኋላ ላይ ከሌሎች ኃላፊዎች መጡ እነ ዶክተር ሚልኬሳ መጡ፣ ከወግሻቸው ፈቲያ የምትባል የኦሮሚያ ሰራተኞች ጉዳይ ኃላፊ ነበር። ጦር አማራ እያሉ መጡ እና እዛ ጦር አማራ ካልኩሌሽን ሰርቷል። በዛ መልክ ነው ያወቅኩት። ኢትዋስ አሜዚንግ በጣም ገራሚ ነው። ከዛስ በኋላ የመናገር ነጻነቱ እንዴት አገኘኸው? ከዛማ ያው ነገሮችን እያጠናከሩ ሄዱ። አክቹአሊ ሌላ ሶስተኛ አስቸኳይ ጊዜ አዋጅ ነበር ብዬ ነው የማስበው እኔ እና የዶክተር አብይ ድጋፍ ሰልፍ እንዲጠራም ሰኔ 16 ከአስተባባሪዎቹ አንዱ ነበርኩ። እኔ ፕራይም እንትኔ ያ ነው በቃ የለውጥ በምንም የህልውና ጉዳይ ነው ለእኔ። የእኔ የሞት ሽረት ነው የመታሰር ያለመታሰር ነው። ከዛ በኋላ የአስቸኳይ ስራ ተመልሶ ከመጣ እንደ በፊቱ አባብሎ የሚተወኝ ሁሉ አይመስለኝ እንደ አስሮ ምናምን ሳይሆን እና በጣም አደጋ ነበር ቶታል። ስለዚህ ባለ በሌላ አቅም መረባረብ ነበር ለእኔ። ዶክተር አብይ በስነ ስርዓት ችን ሀገር የመምራት ስልጣን እንዳለው በይፋ ያረጋገጠው ሰኔ 16 ነው ብዬ ነው የተመረጠለት ሳይሆን ያን ዕለት ምን ያህል ህዝባዊ መሰረት እንዳለው ምን ያህል ህዝባዊ ድጋፍ እንዳለው። አይሽ ፖለቲካ የብዙሀን አመለካከት ነው። ያ ሁሉ ሚሊዮን ህዝብ ወጥቶ በአደባባይ ድጋፉን ሲገልጽ ያን ዕለት ነው ዶክተር አብይ በስነ ስርዓት መሪ መሆኑ በይፋ የተረጋገጠው እና ያ ሀሳብን መግለጽ ነው። ያ ከ1997 በኋላ ለመጀመሪያ ጊዜ የተካሄደ ነገር ነው እና ያ ትልቅ ምርታ ነው።
በኢትዮጵያ ታሪክም በቀጣይ የሚወሳ የሚዘከር ነገር ነው ለኔ። እና ብዙ ያው ለውጡ ምንድነው ልስቲ ያው ትልቅ ነገር ነው። ብዙ የሚቀሩ ነገሮች አሉ፣ ግን ሂደቱ በጣም አስደማሚ ነው፣ ፈጣን ነው፣ እጅግ በጣም ደስ የሚል ነው።